ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ኢንፎ ቤተሰቦች በያላችሁበት የዓለም ዳርቻ ሰላምታ ለዛሬ አንድ አስገዳጅ የሆነ ዜግነታችሁንና ሰብአዊነታችሁን የሚመጠን ቻሌንጅ ልሰጣችሁ መጥቻለሁ በማህበራዊ ሚዲያ ላይ ሲዘዋወር እንደሰማችሁት ናሆልጌቱና ጌቱና ናኑ ጌቱ የሚባሉ ህጻናት በግፍት አርደው አስክሬናቸው መቃጠላቸው በሰፊው እየተዘገበ ይገኛል ሁለቱ ህጻናትም በግፍ ከተገደሉ በኋላ አስፈላጊውን የወንጀል ምርመራና የሚያስፈልጉ መረጃዎች ከተሰበሰቡ በኋላ ናሁል ጌቱና ናኑ ጌቱ በዛሬ ዕለት የቀብር ስነ ስርዓታቸው ተፈጽሟል በቡራዩ ክፍለ ከተማ ፖሊስ መምሪያ የልዩ ወንጀሎች ምርመራ ክፍል ቡድን አስተባባሪ የሆኑት ዋና ሳጅን ጫላ ተሾመ ደግሞ ለብስራት ራዲዮ በሰጡት መግለጫ ላይ ወንጀለኛዋን ለማፈላለግ የሚደረገው ጥረት እንደቀጠለ ነው ሲሉ ተደምጠዋል ይህንን ለማድረግ ከሚያስፈልጉ ጉዳዮች መካከል አንደኛውና ቀዳሚው መረጃዎችን በፍጥነት በማሰራጨትና የተጠርጣሪዋን ፎቶ በብዛት በመበተን ወንጀለኛዋ በቶሎ እንድትያዝ ማድረግ ሚለው ቀዳሚ ስትራቴጂ ሆኖ ተቀምጧል የተከበራችሁ እና የተወደዳችው የኢትዮ ኢንፎ ቤተሰቦች ደግሞ ከ700 በላይ ባለው በዚህ ቻናል ላይ እናንተም ይህን ቪዲዮ ሸር በማድረግ እና በአጠቃላይ በቪዲዮ ላይ የተካተተው የወንጀለኛዋን መታወቂያ አድራሻና ማንነት የሚገልጹ መረጃዎችን በማሰራጨት ቪዲዮ ላይክ በማድረግ ኮሜንት በማድረግ ሸር በማድረግ በምትጠቀሙት የትኛውም አይነት ማህበራዊ ሚዲያ ላይ ተጠቅማችሁ ወንጀለኛዋ የምትገኝበትን አግባብ ሁሉ እንድታመቻችሁ ስል ከወዲሁ ጥሬን አቀርባለሁ ከዚህ ተያይዞ ወንጀለኛዋን በተመለከተ ያሉ መረጃዎችን በመታወቂያዋ ና በፎቶዋ ላይ እንደምትመለከቱት የተጠቀሰውን ያክል ነው ተጠርጣሪ ወንጀለኛዋ ነጋ ሲከበደ የልጆቹ አባት ያላቸው ግንኙነት የጋብቻ ግንኙነት እንጂ ልጆቹ የእሷ ልጆች እንዳልሆኑ የተረጋገጠ ነው የልጆቹ ናት ከሁለት አመት በፊት ከዚህ አለም በሞት የተለየ ሲሆን በትዳር አማካኝነት የሚያጋጥሙ የተለያዩ ግጭቶች በሚያጋጥሙበት ጊዜ የእኔ ልጅ ነው ብሎ ባለማሰብ በሌላ ወገን ላይ ተነሳሽነት ያለውን የበቃል ስሜትን በማሳደር መልኩ የተደረገ ነው ወይስ ከዚህ ጠለቅ ያለ ሚስጥራዊ አገዳደል ወንጀል ነው የሚለው ለፖሊስ እየተውን ከቅርብ ጊዜ ወዲህ ግን የምንሰማቸውና የምናስተውላቸው ህፃናትን የመግደል ወንጀሎች ጀርባ ያለው እጅ ረጅም ሆኑን እየተመለከት ነው የምንገኘው በተለይም በማህበራዊ ሚዲያዎች ላይ ሲዘዋወሩ ከምንሰማቸው ታሪኮች የተነሳ ህጻናት በተኙበት ደማቸው ተመጠው የሚገኝበት የተለያዩ ህጻናቶች ለ ለ6 ቀናት በማይታወቁ ሰዎች ተጠልፈው ከሄዱ በኋላ ተደፍረው ወድቀው የሚገኙበት ከዚያም መለፍ ሲል ለተወሰነ ጊዜያት ታግተው ከቆዩ በኋላ ማን እንዳገታቸውና እንዴት እንደታገቱ ሳይታወቅ ወደ ቤተሰቦቻቸው የሚመለሱበትን ታሪክ በተደጋጋሚ ነው የምንገኘው አሁን ደግሞ ከፍ ባለ ደረጃ ህጻናቶችን በማረድ ይህም የሚከናወነው በቤት ሰራተኝነት ወይም ደግሞ ከባለትዳሮች መካከል በአንደኛው ወገን ተወልደው በመጡ ልጆች ላይ የሚታይ ከባድ የሆነ የግፍ ወንጀል ሆኖ ቀጥሏል ይህንን የወንጀል ተግባር የሚፈለገው አንዳንዶች እንደሚሉት ከሆነ ለሰይጣናዊ አምልኮና ለግፍ ተግባር የሚጠቀሙበትም እንዳሉ የተለያዩ መረጃዎች እየወጡ ይገኛሉ በተለይም ከቅርብ ጊዜ ወዲህ የተለያየ የማህበራዊ መዘዋወሪያ መስኮችን በመፍጠር ሀሳባቸውንና የተለያዩ እንቅስቃሴዎችን የሚያሽከረክሩ ሰዎች የደም ግብር የሚባል የሰይጣን አምልኮን በተደጋጋሚ እንደሚያደርጉ እየሰማን ነው የምንገኘው እነዚህ ህጻናቶች የተሰዉበት ምክንያት በተራ ግጭት ነው ወይስ ደግሞ ለእንደዚህ አይነቱ እጅግ መጥፎና ከስብና የራቀ ሰይጣናዊ አምልኮትን ለማሟላት ነው የሚለው ሊመረመር የሚገባና አጠያቂ ጉዳይ መሆኑን በዚህ አጋጣሚ ለሚመለከታቸው አካላት ሁሉ እናስታውስ እንወዳለን ከዚህ ጋር ተያይዘው በድጋሚ የምጠይቃችው መቶ በላይ ሰብስክራይበር ባለው በዚህ ቻናል ላይ ወንጀለኛዋን በቁጥጥር ስር ለመዋል በሚደረገው ሂደት ላይ ሙሉ በሙሉ እንደምታዩት ይህ ቪዲዮ በቪዲዮ መልኩ የተሸከመው የወንጀለኛዋን ምስል ማንነት የሚገልጽ የተለያዩ መረጃዎችን ነው እነዚህ መረጃዎች በፍጥነት በማዳረስ እና በተለያዩ የማህበራዊ ሚዲያቹ ላይ በማጋራት ወንጀለኛዋ በፍጥነት የምትያዝበትን መንገዶች ሁሉ በትብብር መስራት እንደሚገባን ኢንፎ ያምናል ይህም የሚሆንበት ምክንያት እንደዚህ አይነት ወንጀሎች የሚገባቸውን ፍርድ ካላገኙ ነገብ አደባባይ ላይ ምን እንደሚደረግ ና የማን ልጆች እንደሚታረዱ የሚታወቅበት ሁኔታ ያለም ከዚህ ጋር ተያይዞ ክብራትና ክብራን አድማጮቻችን በተለያየ ቦታ ያላችሁ በተለይም ከአንድ ወገን ልጅ ወልዳችሁ በሌላ የትዳር ህይወት ውስጥ ላይ የምትቀጥሉ ሰዎች በቤተሰባዊነት መካከል ያለውን ርቀታችሁን በሚያጠብ መልኩ የሚፈጠሩ የትኛዎቹንም ግጭቶች ሳያድጉና እንዲህ አይነት ዘግናይ ነገሮችን ሳይፈጥሩ በጊዜ መስመር ማስያዝ እንዳለባችሁ እንመክራለን ቻለንጁን በትክክል በመስራትና ወንጀለኛን በቁጥጥር ስር በመዋል ለሚደረገው እርብርብ እናንተ የኢትዮ ኢንፎ ቤተሰቦች ለምታደርጉት ጥረት ሁሉ ልባዊ ምስጋናዬን ከወዲሁ ወዳለሆኝ ደግሞም በቀጣይ ወንጀለኛዋ በፍጥነት በፖሊስ ቁጥጥር ስር ውላ እንደምንገናኝ ተስፋ አድርጋለሁ አብራች ስለነበራችሁ ከልብ አመሰግናለሁ ጥሩ ያሰማን እንዲህ አይነቱን ዘግናኝ ለሞራል የማይመጥን ለስብና ያልቀረቡ የተለያዩ ዘግናኝ ወንጀሎችን ደግሞ ከምድራችን ላይ ፈጣሪ ያርቀልን